በሳምንት እናም በ15 ቀን ስልክ እየደወለ ስለ ቤተሰብ ዘመድ አዝማድ ጤንነት ይጠይቅ ነበር ይላል። ከወራት በፊት አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩትዩብ ተከታታዮች በሙሉ እንዴት ናችሁ? ሊንክ ከኔ ጋር ሁሉ ሰላም። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ። እንዲሁም ላይክ፣ ሼር እያደረጋችሁ ቪዲዮ ብዙ ቦታ እንዲደርስ አድርጉልኝ። ዛሬ ደግሞ የመጣሁበት ስለ አንድ ወንድማችን ስለ ሰይዶ ሁላችሁም ታውቁት ይሆናል፣ ማታውቁትም ልትኖሩ ትችላላችሁ። ዩቱበርም ነበር ቲክቶከርም ነበር እና ይህ ልጅ ጠፍቷል። እንግዲህ እሱን ላፈላልግ ነው የመጣሁት። ፋይ አብዱላ እዚህ ስራን ይስጠለው እና እሱን ላፈላልግ ነው የመጣሁት ውዶች። ምንድን ነው የሚለው ከቤተሰቦቹ የተላከ ያፋልጉኝ ጽሁፍ ነው። እሺ ውዶች፣ ልጄ እየረበሸኝ አቋርጬ ነበር። አሁን አነብላችኋለሁኝ፣ ተከታተሉ። ላይክ ሼር አድርጉልኝ። ነገ በኔ በማለት ማለት ነው። እሱም እንደኛ ዩቲዩበር ነበረ፣ እሱም ለሌሎች መትረፍ የሚችል ሰው ነበር። ዛሬ ግን ለራሱም ሳይሆን ጠፍቷል ማለት ነው። ስለዚህ ነገ በኔ በማለት እንተባበር ማለት ነው። እሺ እዳለው ወደ ንባቤው አፋልጉኝ ይላል። ይህ ከታች የምትመለከቱት ወጣት ሰይድ አወል መሐመድ ይባላል ይላል። ከ7 ዓመት በፊት እንደ ማንኛውም ወጣት የራሴንና የቤተሰቦችን ኑሮ አሻሽላለሁ በማለት በስደት ወደ አረብ ሀገር ሳውዲ አረቢያ ሂዶ በቅዱ መሰረትም ስራ ሲሰራ ቆይቷል ይላል። በቆይታዎቹም በሳምንት እና በ15 ቀን ስልክ እየደወለ ስለ ቤተሰብ ዘመድ አዝማድ ጤንነት ይጠይቅ ነበር። ከወራት በፊት ግን ለቤተሰብ በመደወል ለረጅም ጊዜ ጤናውን እንዳጣ እና ቤተሰብ ላለማስጨነቅ ስለ ህመሙ ሳይተነፍስ ደብቆ መኖሩን ተናግሮ ህመሙ ከጊዜ ወደ ጊዜ እየበረታ በመምጣቱ ወደ ሀገር ቤት ለመግባት መዘጋጀቱንም ጭምር ተናግሮ በሂደት ላይ እያለ ህመሙ ስለጠናበት እና ጊዜ ስላልሰጠው እዛው አረብ ሀገር ለሕክምና ሆስፒታል መግባቱን ደውሎ ለቤተሰብ ተናግሮ ነበር ይላል። ይሁን እንጂ ለሕክምና ሆስፒታል ገብቻለሁ ብሎ ከደወለ ጊዜ ወዲህ ብዙ ወራት ሲቆጠሩ ለቤተሰብ ደውሎ አያውቅም። ድምፁም ጠፍቷል። ያለበት ሁኔታ ጤንነቱ፣ ሞት ሽረቱ አልታወቀም። ወላጅ ቤተሰብ አለ ተብለው በተስፋ እየጠበቁ ሞቷል ተብለው አልቅሰው የልጃቸውን እርም አላወጡ። በመሀል ቤት ሙሉ ቤተሰብ ዘመድ አዝማድ አለ የለም፣ ሞቷል አልሞተም በማለት በጭንቀትና በሀሳብ ተውጦ ወደ ውስጡ እያለቀሰ ይገኛል። በመሆኑም የእናት እና የአባት እጅ ሩሩ አንጀት ሩሩህነት የሚረዱ የወዳጅ ዘመድ ቤተሰብ ቤተሰብ አፍቃሪ ያዬ ይላል። ማድሪያ ገባኝ እዚህ ላይ የልጅ ሰይድ አወል የሚገኝበት ሁኔታ የሚያውቅ ሰው ካለ በዚህ ስልክ ቁጥር ያሳውቁን ይላል። እሺ ውዶች፣ የልጅ ምቀኛ አይጣልባችሁ። የልጅ ምቀኛ ማለት ነው የሰት የልጅ ምቀኛ የመዳሜ ንግር እጠብቃለሁ፣ እሱ ደግሞ እዚህ ይረብሸኛል። አይጣልባችሁ ነው ብቻ የልጅ ምቀኛ። እንግዲህ ምንም አታረጉትም፣ ጣፍ ገማ ተብሎ ተቆርጦ አይጣልም እንደሚባለው ነገር ነው። እና እስኪ ስልክ ቁጥሩን በድጋሚ ልስጣችሁ። ስልክ ቁጥሩን ምንድነው የሚገኝበትም ሁኔታ የሚያውቅ ሰው ካለ በስልክ ቁጥር ያሳውቀን ነው የሚለው 0945107850 ይላል። እንዲሁም 0922618745 ይላል። እንዲሁም 0912652396 ይላል። አሳውቁን ይላል። በዚህ አድራሻ የምታውቁ ሰዎች ካላችሁ ማለት ነው በዚህ አሳውቋችሁ ማለት ነው። መልካምነት ለራስ ነው፣ ምክንያቱም ነገ በኔ ማለት ነው። ይሄ ልጅ እንደኛ ዩቲዩበር ነበር፣ ቲክቶከር ነበረ፣ በጣም ጥሩ ልጅ ነበር። እኔ ራሱ እንደዚህ በሶሻል ሚዲያ ላይ ነው የማውቀው።
እና በቃ አሁን ጠፍቷል፣ ያለበት ሁኔታ አይታወቅም። በዛ ላይ በጤናው አይደለም፣ የሆነ ሰዓት ላይ ነው። እና ውዶች በተሰጣችሁ ስልክ ቁጥር መሰረት ሁላችሁም አክባሩን የምታውቁ ካላችሁ ስለሱ የምታውቁ ካላችሁ አሳውቋቸው ማለት ነው። ምክንያቱም እንዲህ በሰው ልጅ እንዲህ በጤናው እንደዚህ አይጠፋም ማለት ነው። ከዛ ላይ አሞኛ ብሎ ስለነበር ቤተሰቡ በሙሉ እየተጨነቀ ነው። እና ተባብሮ ላይክ ሼር በማድረግ ዛሬ እኮ ልጄ በቃ አጥምዶኛል። ምንም ማድረግ አልችልም። እምስኪ እምስኪ ኧረ በእናትህ ኧረ በእናትህ በእናትህ ተው በእናትህ ሀሳቤ ሁሉ ተበተነ። ስለምንድን ነበር እያወራሁ ያለሁት? ዛሬ ብቻ ጨጓራ የተመጣሉ ብቻ። ይሄ ደግሞ ሌላ ምድር ልላችሁ የምፈልገው ነገር ለእናንተ ለእህቶች ምክር የምመክራችሁ እንደዚህ ስራ የሚበዛባችሁ ሰዎች፣ ረጅም ሰዓት የምትቆሙ ሰዎች፣ ረጅም ሰዓት የምትቆሙ ከሆነ እዛው እንደቆማችሁ ወደ ቀኝ ወደ ግራ እግራችሁ እያንቀሳቀሳችሁ እቃ ማጠብ የሚበዛባችሁ ከሆነ ልብስ መተኮስ የሚበዛባችሁ ከሆነ ተቀምጣችሁ፣ አንዳንድ ሰው ተቀምጦ መተኮስ ማይችላል፣ ያው ቆሞ ነው ብዙ ጊዜ የሚተኮሰው። ቆማችሁ ከሆነ እግራችሁን አንዴ ወደዛ ወደዚህ እንደ ስፖርት ማለት እያንቀሳቀሳችሁ ማለት ነው። እጃችሁ ስራ እየሰራ አንዴ ብድግ እንደዚህ እግራችሁ እያነሳችሁ እየጣላችሁ ነው መተኮስ ያለባችሁ። የኩላሊት በሽተኛ የሚያደርገው አንደኛ ውሃ ለመጠጣት አብዝተን ውሃ አንጠጣም። ለምን እዚህ አረብ ሀገር ብዙ ጊዜ የሚያቃጥል ምግብ አንጠቀሙ። ብዙዎቹ ምግባቸው በሙሉ አልጫ ነው። ከስንት አንድ ቤት ነው የሆነ ቃሪያ ምናምን የሚጠቀሙ እነሱ ነው አይጠቀሙም። ያኔ ግን ቃሪያ ካመጡላችሁ እናንተ ተጠቀሙ። ለምን ውሃ ያጣጣችኋል። ውሃ በሚጠጡ ሰዓት ለሰውነታችሁም ጥሩ ነው፣ ለኩላሊትም ጥሩ ነው። አሁን የልጅ በኩላሊት ታሞ ነው ኩላሊቱን ታሞ ነው እንደዚህ በዛው ሕክምና ሲገባ በዛው ተያዘ የሚባል ወሬ ተሰማ። የሚሰማ ወሬ በጣም የተምታታ ነው። ይሄ ነው የሚባል አይደለም። እና መጀመሪያ ራሳችን እንጠብቅ፣ ጤናችን እንጠብቅ። እና ደግሞ እንደዚህ ብዙ ጊዜ ደግሞ መቆም ብናበዛ ከሆነ ደግሞ ከዛም ደግሞ አልፎ ተርፎ ደግሞ እግራችን ላይ የደም መርጋት ይመጣል። በሰውነታችን ላይ ደሞቻችን እንዳሉ ይረጋሉ። አሁን በእኔም ወጥቶብኛል። እኔ ባረገዝኩ ሰዓት ስራ ይበዛብኝ ነበረ። እርግዝናው ጋር ሰውነቴ ብዙ ሲቆም አልተሀመለም፣ ያው ሰውነቴ አልቻለም። ገብቷቸዋል። እና ብዛ ላይ ስራ ሰራ ስለነበር ነው። እና የብዙ ሰዎች ይወጣባቸዋል። ስራ ለረጅም ሰዓት የምትቆሙ ከሆነ እግራችሁ ላይ የደም መርጋት ትንሽ ይጀምራል። ከዛ እያለ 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 ደግሞ ሙሉ ሰውነታችን ያዳርሳል። ከጀመረ ከአንዴ ምጭ ከጀመረ አቆም የለውም። ለምን? እኛ ስራ ስለማናቆም። ስራ ካቆምን በዛው ሊያቆምና ሊጠፋ ይችላል። በቅባት እያሸኑ ሊጠፋ ይችላል። ግን እኛ እዚህ አረብ ሀገር መጥተን መቼም እንደዚህ ወጣብን ብለን ስራ እናቆማለን ማለት ዘበት ነው። የመጣ ነው ልንሰራ ነው። እያመመንም ምንም እያለንም እንሰራለን። እና እንደዛ ሰርተን ገንዘባችን በህክምና ከምናባክን ይልቅ በጣም ብዙ ነው። ደግሞ ህክምና ወደ ቀላል የሚታከም አይደለም፣ የዚህ የደም መርጋቱ ማለት ነው። በጣም መጥፎ በሽታ ነው። እኔ ስለያዘኝ እኔ ስለወጣብኝ ነው የምነግራችሁ። እንዳለ ሙሉ ሰውነታችሁ ነው የሚያደርሰው። ለምን? በምትቆሙ ሰዓት ክብደታችሁ የሚያልፍበትን ቦታ ማለት ነው፣ እግራችሁን ማለት ነው። ሌላ ምንም አይደለም፣ ከእግራችሁ ጀምሮ ማለት ነው። እንዳለ እግራችሁን ያዳምሳል። ያ ደግሞ በጣም የሚያስጠላ ነው የሚሆነው። ያው ለእናንተ ካልቆማችሁ እንትን አይልም አያማችሁም፣ ግን በምቆሙ ሰዓት በጣም ያቃጥላችኋል። ስታዩት እራሱ ደስ አይልም። አንደኛ ሾርት ለመልበስ አትችሉ። ሾርት ምናምን ስትለብሱ በጣም ነው ያስጠላው። የሆነ ጥቁር ጥቁር መስመር ነው የሚሰራው። ዞሮ በቃ ያስጠላል። እና እኔ ራሱ አንዳንዴ ስራ ቁሚ ተብዬ ነበር። እኔ በፊት ላይ እንደ ወዲያው እንደወጣብኝ ስራ ቁሚ ተብዬ አላቆምኩም ማለት ነው። ስራ ቁሚ ተብዬ አላቆምኩም። ያው ባቆም ኑሮ በትንሹ ይመለስ ነበረ። ግን አንደኛ በእርግዝና አካባቢ የሚከሰት ነው። ለምን? ክብደት በሚጨምር ሰዓት ማለት ነው። እና ብዙዎቻችን እዚህ አረብ ሀገር ያለን ሰዎች የሆነ ሰዓት ላይ በቲክታክ በኢትዮጵያም ሰርቼ ነበር ስለዚህ ነገር፣ ብዙ ሰው በቃ የታመመ ነው በዚህ በቃ ብዙዎቻችሁ፣ እኔ ሞቶብኛል፣ በጣም እኮ ነው የሚያመው፣ መጥፎ በሽታ ነው፣ በጣም ነው የሚያቃጥለኝ ምናምን ምናምን። እና በጣም ነው ያዘንኩት። በጣም እኔ እንደዛ ሲሉ በጣም ነው ያዘንኩት። እኔ ማለብኝ ግን በቃ ይሁላ ሰው በቃ እንደዚህ በቃ እንደኛው የተያዘ ነው፣ እንደኛው የታመመ ነው፣ እንደኛው በቃ ምናምን። ያው በህክምና ይጠፋል፣ ግን በጣም እንትን ይላል። ያ የረጋው ደም ተመጦ ነው የረጋው ደም ተመጦ ወጥቶ ነው እንትን የሚለው። እንደዛም ሆኖ ደግሞ የረጋው ደም ተመጦ ወጥቶም በአመልያ መልኩ ማለት ነው ያንን ማስመጠጣችሁ መልሳችሁ መቆም ከሆነ መልሶ ይረጋል። ለምን? የደም ቲቦችን ይላሻል። የኔ እንደዛ ነው ያለኝ ዶክተሩ። የደም ቲቦ
ይላሻል። ለምን በምትቆም ሰዓት እንዳለ ደማችን ወደ እግራችን ነው። እኔ ማታ ማታ ላይ ስተኛ እግሬ እንዳለ አብጦ ነው የማገኘው። ጠዋት ስነሳ ይጠፋል። ደግሞ ቀን ላይ ደግሞ ስቆምበት ደግሞ ያብጣል ማለት ነው። ለምን ደሙ እንዳለ ወደ እንዲስነፍ እንደው ሙሽሽ ሙሽሽ ይላል። እና ብዙዎቻችሁ እንደዛ የሚወጣባችሁ ከሆነ ተጠንቀቁ። አንደኛ ለኩላሊታችን ጥሩ አይደለም፣ ሁለተኛ ለእግራችንም ጥሩ። ደግሞ እንደዛ ከወጣባችሁ በኋላ ብዙ ነገር የምትከለከሉታል። ሀተ ከምግብ ራሱ ብዙ ነገር ትከለከላላችሁ። እንዳገኛችሁ መብላት የለም ከወጣባችሁ በኋላ ማለት ነው። በጣም ብዙ ነገር ትከለከላላችሁ። ለምን ደሙን እንዲረጋ ያደርገዋል ማለት ነው። ዘይታማ ነገር፣ ጣፋጭ ነገር፣ እንደዚህ ደግሞ የሚያቃጥል ነገር ምናምን ብዙ ነገር፣ አለመናደድ፣ መበሳጨት። በጣም የምትበሳጩ ከሆነ ደግሞ ያው እንትን ይላል። በጣም ብዙ ነገር ነው የምትከለከሉ ከታማማችሁ። ብቻ ከዚህ ነገር አላህ ይጠብቃችሁ፣ ውድ የሀገሬ ልጆች አላህ ይጠብቃችሁ። ላለሁኝ ተጠንቀቁ፣ ራሳችሁን ጠብቁ። እና የዚህ ልጅም አድራሻ የምታውቁ ካላችሁ ለቤተሰብ አሳውቁ። በጣም መልካም ልጅ ነበር፣ ወላሂ ላዚም በጣም ጥሩ፣ በዘር በሃይማኖት የማይገባ እላችኋለሁኝ። እንግዲህ ለዛሬ እዚህ ላይ ጨርሳለሁኝ። ለቤተሰብ እስክንገናኝ ሰላም ሁኑልኝ።